زوريا كبابا هولم نگر باوشت تجمره وشتم كاروسيانو جيف اللك انبر بگن بوتور مجمري علي اسرائيلو تادروش ببزات بسوريا طرف تا كماش توال سيل يسوويت منگست وده كايرو ملك تاستلال لفهم بمي كتلو تولت سامن تاتم اسرا آند برگيري اسرائيل طور تا كماش توال يميل وري دگمو لكايرو درسات نگر گنم بس ياو گزي كا سوريا يميلا كوباتن آدگات ايوچ يميل تبابكو كا متو حايا يالبلتو اسرائيل ود تا دروچ بترفن بروم گمبوت زت انيك ان بسوريا دنبر يا اسرائيل طور يالا مكة ماچتون يتبابروت منگستات تازاويوچ استاوكم يو تانتم يهننو لازقت تاو قوائي اك عرابوم هونوم اسرائيل منالبات يه سوريان يور رجندونا قبس بسينا بكول اندت تسلف روسيا بماسا سبوا لقبس بسينا براهاوست يان هولو مكرا فتر جبات كدلوم بوهلا پريزدانت ناصر يه سرا ملك اك عدب دابيا جونسيا كربو بعد الرقوز نگه کرلاي اندي بلون برم بالفو گمبو تاق گاماش لاي تورنتو انديتن ده تنسا خلات چن منناو کالن تلاتو چاچن سوريان لمورر آق دون بر ينم يه پولتيكا يه تور مريو چو بگلس يا وجود نوم ماسر جوم هلو بكينا اتقابين برم نعم هونن كوند مو تشاچن كسوريا يمر رجا كفلوج يتغنيو زينا يهننو يميار رجا قطن برم يبار لاما ما كاريو تشاچن باللفوور مسكوفن سيگوفنو يهو هونيتا تغلصو تنگروا چوال سلزيهم يميمت آون وررا بزمتا يعلمك قفلو ينيا فانتان بر بلوال የጦርነቱ ዝግጅት 6 ወራት ያልፈጅቷል ከ1966 ዓመተ ምህረት በጥቅምትና ህዳር ወራት የአረብ የአደጋ ጣዮች እስራኤልን ከመጠን በላይ አሰቃይተዋታል ወዲያውም ህዳር 9 ቀን ህዳር 4 ቀን ሶሪያና ግብጽ የጦር ጓደኝነት ውል ተፈራረሙ ቀጥሎም اسرائيل بتتنقق لاي مهونوان يمياملكتو هولت مكنياتوش تغنيو هدار اسرا سوست كن اسرائيل وتادروش بتانكنا بكباد مساريات دراجتو وده جوردان طرف تغوزو آرات شيهال نواريوش ينبرواتن سامو يتبالجون مندر دبدبوم يزيهنم جيت وديت لتبابروت منغستاسيا كربو متوهايا مست بيتوش تمير تبيتوش ناكنينيكوش مرمو موده ماچون گلسو اسرائيل وده فيت گفتا جوردانن لموغات سايون ادگا طايوچون لمكلاكل يمتچلنا لزيوم تستل يفصمچو مونوا تاوقم قتلو ميازي اور 1967 عامت امرت بغليلا بحر اطگب يميادرسوتن گبريوچوان የሚያስቸግሩትن የሶሪያን መርፈኛ ክፍሎች እስራኤል መደብደብ አሰበች ስለዚህ የሚያዚያ 7 ቀን በተፈጸመው ጦርነት ሶሪያ 6 ተዋጊ ሚጋ አውሮፕላኖቿ ተቃጠሉባት ወዲያውም አደጋ ጣዮቿ በኃይል ማጥቃት ጀመሩ ሶሪያም እንደገና ኃይለኛ የመልሶ ማጥቃት እርምጃ የምትወስድ መሆኗን አስታወቀች ግንቦት 10 ቀን የእስራኤል የጦር ኃይል ደማስቆን ደብድቦ የኑረዲን አታሲን መንግስት የሚገለብጥ መሆኑን በማሳሰብ የእስራኤል የጦር ኃይሎች ቺፍ ስታፍ ጀነራል ራቢን አስጠነቀቀ ግንቦት 14 ቀን ጠቅላይ ሚኒስትር ሌቪ አሽኮልም ባለፈው ህዳር 7 ቀን ከደረሱት አደጋዎች የበለጠ አጠፌታ በሶሪያ ወታደሮች ላይ
اندمی فتصم آمله کتوم هنیتاو پریزرانت ناصرن یولت اگیاس ها سواد چومت دا بتلی یه تواب بروت منگستاتی سلامت اباکیوچ که قبلیون دین نسومت ایک اچو نگرون آکب بدو سلزیهم دین نسولا چومت ایکو منحل باتم بگو سبک کل وده اسرائیل یمین لاکو بدفت آدگا یمی ترو لیل لاکو یونه ناصر بسوریان نا بسرائیل مکاک کلین براونونی تا زم لیاسن یاچو دمائی چل آمنو بتم نبرم یاروچ آلم مرین نتا چو لماس کبر کسوریان گار یگبوتن یمکلا که او لماکبر یت اور خیلات چون ماس هاییت آسفل لاغیاچو هونو تگنیم گمبو تاسرام مستکن کترو کفتن یونه یت اور خیل وده سیویس کانا لمگواز بکایرو محال لمحال سیالف تاییه بزیم گزی بمنگست کودت ارسر والود گازیت آوچ ریڈیو نا تیلیفجنو چاما کنینت ماگان نیازینا تسرات چلاچو بزیوکن اسرائیل دگمو ینس انتوان یا آمت متاسویا بیزو تاواسر بنبرو ای یروسالیم ستا کبر یهو تا درسلفم نبرم ببالو لی كباد مساريو جنا مدفو جان نبروم و تادرو جوان متننيوش نبروم يا اي رايرو جبچا بكينا دا جنو نبرم يهن يتملكتو عربو جونة تنياو نگر كمرداتي لك يسرايل يتورايلو جبزيو باللاي سلطة كما جو ترفو جوا كفتنا جو بلو تمامنوم كمبو تاسراس الدستكن بارات سات به ایتیوپیا کوداتر مالت نو یک گفتیت اور حیلو چیف ستاف جنرال فاوتر ل جنرال رکی بلاکو تلگرام لای اندیلالو اندیاو کوتیلالم اندیاو کوت یک گفتیت اور حیلو چه بمان نه چومگزه تگاز زگایش تو اندی تواب بکوت زازن سات چاللو اسرائیل بمان ناچو میارا بها کرلائی تور نت بتانسا ودیاونو اندیاتاکو آستنگ کیاللو بزیم تزاز مسارت یه تور حیلو چاچن بمسراکو بکول بسینا کبلی تکماش توال لما چرشا گزی بماستلال لفو تزاز مسارت بطرفات چنی تکماچو یه تواب بروت منگستات یه تور حیلو چ اندین نسو تزازون رسو اندیاستلال لفو لاچو اگل سلو تالو سلزی گوده از فلاگیون تعزاز لمسراکو یطور از زاجاز تلالف یالو بزیهو هونه تا یالو تناستهایت انتیگل سولینی لال یمیل ماستنگ که یالو بد تیلیگرامن لکونه برم جنرال رکیم یه گفز انتیاکی ودیاونو ل یوتان اندی در سادرگو و دالگا چوهیدوم گمبو تاسرا سوات کن گدایو یه کایرو رودیو تاویا یه تواب بروت منگستات یه تور خیلو چندی نسو گبس یه تیک اچو منالوات تور نت بین نسا به محال خونو دای کدونو سلزی یه تواب بروت منگستات تور خیلو چ بگازا کبلین دی سفرو لجنرال رکی ማሳ ሰበያ ይደረሳቸው መሆኑን በተጨማሪ ተናገረ ሆኖም በሻርም አልሼኪ የስለነበረው የተባበሩት መንግስታት ጦር የተሰጠ ማብራሪያም የለም የሆነ ሆኖ ማስተንገቂያው ከጀነራል ሬኪም እንደተላልከላቸው በአንደኛው መንግስት በቀረበው ጥያቄ ብቻ ወታደሮቹ የማይነሱ መሆናቸውን ዩታንት لگفز قوامی ملک تنیاز تاوکوم اتواب بروت منگستات گچه تن دیفترم و تا دروچون دیاس نسا آیت ایکم بلو تکراک کروم سلونم اتواب بروت منگستات یت اور حیلوچ که گفز طرف بمولو دی نسو ویم بمولو ببو تا چون دیکویو ناصر ان لیابرار رو آس فلاگی هونم
የተባበሩት መንግስታት ወታደሮች በግብጽና በእስራኤል ግዛት መካከለ የሰፈሩት ከስዊስ ካናል ጦርነት በኋላም ነበር። ይህም በህዳር ወር በ1926 ዓመተ ምህረት በፕሬዝዳንት ናስር የተባበሩት መንግስታት ዋና ጸሐፊ በነበሩበት በዳግ ሃመርሾልድ መካከል የተፈረመው ስምምነት በቀበሌው የሚሰፍሩት ወታደሮች ብዛት 978 የህንድ፣ 695 የካናዳ፣ 579 የዩጎዝላቪያ፣ 530 የስዊድን፣ 430 የብራዚል፣ 61 የኖርዌጂያኖች እንዲሁም 2 የዴኒስ መሆናቸውን ያብራራል። ሆኖም ስለ ወታደሮቹ የቀበሌውን ጸጥታ መጠባበቅ ጉዳይ የግብጽ ማስታወቂያ ሚኒስትር የሰጠው ማብራሪያ የግብጽ ይላል፣ የግብጽ መንግስት እንደጠየቀ የተባበሩት መንግስታት የጦር ኃይሎች በፍጥነት እንዲነሱ በስምምነት ጊዜው ጸድቋል የሚል ነበር። የሆነው ሆኖ ይህን ስለሚመለከተው ጉዳይ ዳግ ሃመርሾልድ በጥብቅ አስበውበት እንደነበር ግን አይካልም። ህዳር 17 ቀን 1956 ዓ ም 7 ሰዓት የፈጀ ንግግር ከፕሬዝዳንት ናስር ጋር ተወያይተውበታልም። ወታደሮቹን በፍጥነት ከሰፈሩበት ቀበሌ ማንሳት ስለሚቻልበት ጉዳይ ከፕሬዝዳንት ናስር ጋር ያደረጉት ስምምነት እንዲህ ይላል። ወታደሮቹ የሚነሱት ምክንያቱን የተባበሩት መንግስታት ከተቀበሉት በኋላ እንጂ ግብጽ በጠየቀችው ብቻ ማስነሳት አይቻልም። እንዲነሱላት ብታስገድድ ግን ውሉን እንደ ጣሰች ይቆጠርባታል የሚል አንቀጽ መኖሩን በሚስጥር የተጠበቀ አንቀጽ አለ ተብሏል። ሆኖም ለዮታንት አስቸጋሪ የሆነባቸው የውሉን አንቀጽ የሚደረድረው በሃመርሾልድ ማስታወሻ የተባበሩት መንግስታት በግልጽ ያወቀው አይደለም በማለት ነበር። ሆኖም ዮታንት ይህንን ችግር እንደምን ማቃለል እንደሚችሉ ከፍተኛ ችግርም ነበረባቸው። ሁኔታውን መላው ዓለምን የሚመለከት በመሆኑ ጦርነቱ በተነሳበት ጠዋት ፕሬዝዳንት ጆንሰን የመካከለኛውን ምስራቅ ሁኔታ ለማብረድና ከእስራኤልና ከአረቦች ጋር በመግባባት ለመኖር የሚቻልበትን ሁኔታ ለማጥናት ወደ ካይሮም መልእክተኛ መጥቶ ሁኔታውን እንዲያጣራላቸው ለማድረግ የሚያስችለውን ሁሉ ለመወሰን አንድ ሰዓት የፈጀ ንግግር ከባለሥልጣኖቻቸው ጋር ተወያዩ። ነገር ግን የግብጽና የአሜሪካ ወዳጅነት የተቋረጠው በ1957 ዓመተ ምህረት ዋሽንግተን ወደ ካይሮ ስንዴ ለመላክ በተቃወመች ጊዜ ስለነበር የፊላውን ደም ለማብረድ የተቃና ውጤት አልተገኘም። እዚህ ላይ በመጀመሪያ የስዊዝ ካናል ጭቅጭቅ ጊዜ አሜሪካ ከብሪታንያ ጋር ተግባብታ ሰርታ ቢሆን ኖሮ አስቸጋሪ የሆኑ ጉዳዮች አይደርሱም ነበር በማለት በሰፊው ደራሲው ያትታል። ግብጽ ወታደሮቹ እንዲነሱላት ላቀረበችው ጥያቄ ከዩታን ደንበኛውን መልስ ከመጠበቅ ይልቅ ዩጎዝላቪያኖች ሰፍረውበት የነበረው የመቆጣጠሪያ ቦታና አዋሳኙ ቀበሌ ሁሉ ወታደሮቿ ያዙትኝ። የወታደሮቹን ፍጹም መብት ለማስከበር ዮታንትም አልተቻለውም ነበር። ወዲያውም ለጸጥታው ቁጥጥር ወታደሮች ለሰደዱት 7 ሀገሮች ከዩጎዝላቪያና ህንድ ተመልካቾች በተላከላቸው ማስታወቂያ መሰረት ወታደሮቻቸውን እንዲያስወጡ ካይሮ አስታወቀች። ስለዚህም በተባበሩት መንግስታት ዘንድ የህንድና ዩጎዝላቪያ ቋሚ መልእክተኞች ናስር በጠየቁት መሰረት ለጸጥታው ጥበቃ ወደ መካከለኛው ምስራቅ የላኳቸውን ወታደሮቻቸውን ለማስወጣት የተገደዱ መሆናቸውን ከላይ በተጠቀሰው ቀን ለዮታንት
አስታወቁ። ሆኖም ጉዳዩ ለዮታን ታጣዳፊና ከባድም ስለሆነባቸው ከየመንግስታቱ መልእክተኞች ጋር ብዙ ሰዓቶች ተወያዩበት። ይህ ሁሉ ሲሆን የግብፅ ወታደሮች በየመስፈሩ ይሰፍሩም ነበር። ግንቦት 18 ቀን ከእኩለ ቀን በኋላ በሻርማል ሼክ ሰፍረው የነበሩ 32 የድርጅቱ ወታደሮች በ15 ደቂቃ ውስጥ ቦታውን ለቀው እንዲወጡ ግብፅ በአስቸኳይ ጠየቀች። ከግብፅ ለዮታን የላከችው ግልጽ ደብዳቤ ይህችው ብቻ ነበረች። እንደሚከተለው እናነባታለን። እንዲህ ይላል። በግብፅ ግዛት ጠረፍና በጋዛ ቀበሌ የሚገኙት የተባበሩት መንግስታት ወታደሮች በአስቸኳይ ከቦታው እንዲነሱለት የተባበረው የአረብ መንግሥት ክቡርነቱን ሲጠይቅ በታላቅ አክብሮት ነው። ስለዚህ ደግሜ ላስታውሱ የምወደው ወታደሮቹ በተሻለ ፍጥነት ከቦታው እንዲነሱ እንዲደረግ ነው ይላል። ዮታንት ደብዳቤው እንደደረሳቸው ተስፋ ሳይቆርጡ መልስ ለመስጠትና ነገሩን ለማብረድ የሚቻል መስሏቸው ነበር። ሆኖም ወዲያውኑ በአንድ በኩል ወታደሮቹ ማናቸውንም መሳሪያ፣ ንብረት ሁሉ አዘጋጅተው ሳይዘገዩ እንዲነሱ ትዕዛዝ ካስተላለፉ በኋላ ለግብፅ በሰጡት መልስ የተወሰደውን እርምጃ በማክበር የድርጅቱ ወታደሮች እንዲነሱ ቢወሰንም ለጠቅላላው ጉባኤ ባቀረብኩት ሪፖርት መሰረት የእነዚህ ወታደሮች በቦታው መቆየት የቀበሌውን ሰላምና ጸጥታ በይበልጥ ለመጠበቅ የሚያስችል መሆኑን ላስታውስ ወዳለሁ ብለው መለሱ። ግንቦት 19 ቀን በደረሳቸው ደብዳቤ መሰረት የድርጅቱ ወታደሮች እንዲነሱ የወሰኑ መሆናቸውን ለጠቅላላው ስብሰባ አመለከቱ። ሆኖም በወሰዱት እርምጃ ካናዳ፣ ዴኒስ እና አሜሪካ ዮታንትን በጥብቅ ተቃወሙ። ግን ዮታንት በዚህ በአጭር ጊዜ ውስጥ ምንም ለማድረግ ያልቻሉ መሆናቸውን አብራርተው ሰኔ 26 ቀን 32 ገጽ የሆነ ጠቅላላ አስተያየታቸውን አቀረቡ። ግንቦት 19 ቀን አንድ የእስራኤል ባለሥልጣን የድርጅቱን ወታደሮች ከደንብ በወጣው ጥያቄ ብቻ ከሰፈሩ መነሳታቸውን በመቃወም በተባበሩት መንግስታት አማካኝነት መሆን ይገባው የነበረው ከቴላቪቭ አመለከተም። የአሜሪካ መንግስትም በቀበሌው በደረሰው ድንገተኛ ሁኔታ በተቻለውን ሁሉ በመፈጸም ሰላምን ለመመለስ የሚጥር መሆኑን በቋሚ መልእክተኛው አማካኝነት ለዮታንት ገለጸላቸው። ሩሲያ ዮታንት የወሰዱትን እርምጃ ደገፈች። የእንግሊዝ ጠቅላይ ሚኒስትር ከብዙ ጊዜ ጀምሮ ሩሲያን ለመጎብኘት የነበራቸው እቅድ በዚሁ ምክንያት ጉዞአቸውንም በመቃወም አንድ የእንግሊዝ ጋዜጣ በሰጠው ሐተታ መሠረት መሆኑን ከላይ በተገለጸው ቀን የለወጡ መሆናቸውን በይፋ አስታወቁ። ግንቦት 20 ቀን ቅዳሜ የእስራኤል የጦር ኃይሎች ዝግጅት ተከናወነ። ፊልድ ማርሻል አሚር የግብፅ የመከላከያ ምክትል አዛዥ፣ የግብፅና የፓለስቲን ነፃ አውጪ ወታደሮች በትክክለኛ የጦር ግንባር ላይ መሆናቸውን ቀበሌውን እየተዘዋወሩ ጎበኙ። ግንቦት 21 ቀን ናስርና ሌሎችም ሀገሮች ሶሪያን ለመርዳት የሚያደርጉትን የጦር ዝግጅት በማመስገን የህንድ ጠቅላይ ሚኒስትር ኢንዲራ ጋንዲን በይፋ አመለከቱ። ግንቦት 22 ቀን የእስራኤል የባህር በሮች የዘጋች መሆኗን ግብፅ አመለከተች። በዚህም ጊዜ ፕሬዝዳንት ናስር ለእስራኤል ብቻም ሳይሆን ለእርሷ የጦር መሳሪያ ለሚያቀብሉ ሁሉ የአከባን ባሕረ ሰላጤ መዝጋታቸውን አሳወቁ። በዚህ ጊዜ ባደረጉት ንግግር የእስራኤል ሰንደቅ ዓላማ ከእንግዲህ ወዲህ በአክበር በር አይታይም፣
ببعر سلات اولاي يالن مبت قل سنة يما يكراكر نو سلازي اسرائيل بطور يمت موكران بيهون يمن ست عتملس قدي تاقين يوالش يميل نو بلو نبرم كمبوت حياس غزتكن ماكسن يو ميستر ايشكول اي يروسالي موست بسدوت مغلجة የእስራኤል መርከቦች እንዳይተላለፉ የተደረገው ከልከላ ጦርነት እንደማወጅ ይቆጠራል አሉ። በዚህ ወቅት ፕሬዝዳንት ጆንሰን የእስራኤል መርከቦች እንዳይተላለፉ የተወሰደውን እርምጃ በጥብቅ በመቃወም በእስራኤልና አረቦች መካከለ የተነሳውን ያለመግባባት ከተባበሩት መንግስታትና በተለይም ከሩሲያ ጋር ተባብረው ለመስራት መፍቀዳቸውን አስታወቁም። ዮታንት ማክሰኞ ወደ ካይሮ የሚሄዱ መሆናቸውን እሁድ አስታወቁና በተባለው ቀን ካይሮ ገብተው ረቡ ከፕሬዝዳንት ናስር ጋር ተገናኙ። በዚህ ጊዜ በሜዲትራኒያን ባህር የነበሩት የእንግሊዝ የጦር መርከቦች በጥንቃቄ ቦታቸውን ያዙ። የውጭ ጉዳይ ሚኒስትሩ ሚስተር ጆርጅ ቶምሰን ወደ ዋሽንግተንና ኒውዮርክ በፍጥነት ሄደው በጉዳዩ እንዲነጋገሩ የእንግሊዝ ካቢኔ አሳሰበ። ሚስተር ብራውንም ወደ ሞስኮ ሄዱ። የእንግሊዝ መንግስት ባለ ስልጣኖችም በሁኔታው አስቸጋሪነት ብሪታንያ ለተከተለው ስለሚገባው አቅጣጫ ሰፊ የሆነ ክርክር አደረጉ። በዚህ ጊዜ ከባለ ስልጣኖቹ መካከል ሰር አላስ ዳግላስ ሂው ባደረገው ንግግር እንዲህ አለ። ያከባባረ ሰላጤ ያለ መርከቦች ሁሉ መተላለፊያ እንደሆነ እንዲቀር አሜሪካ አስተውቃለች። ትክክለም ነው። ሆኖም በ1956 ዓመተ ምህረት ግብጽ ለመስፋፋት የምታደርገውን ሁሉ አሜሪካ ለመረዳት አልቻለችም ነበር። አሁን ግን ሁሉንም ነገር በግልጽ ተረድተዋለች። ስለዚህ ዓለምን ህግ ለማክበር ያሳየችውን ቆራጥነት እንደግፋለን ብለዋል። ጠቅላይ ሚኒስትሩም በዚህ ወምነት የጸኑበት መሆናቸውን ለህዝቡ ባሳወቁ ጊዜ የእንግሊዝ ህዝብ የባህሩ መተላለፊያዎች የዓለም መርከቦች መጠቀሚያ ሆነው እንዲኖሩ ሐሳቡን ግና ባህረ ሰላጤው በሚል አላማ ከፍተኛ የሆነ ንቅናቄን አሳየ። ግንቦት 24 ቀን እንግሊዝና አሜሪካ የተዘጋው ያከባ የባህር በር የዓለም መርከቦች መተላለፊያነቱ ታምኖ እንደገና እንዲከፈት ሲሉ ስምምነታቸውን አጸደቁ። ቀጥሎም በሜዲትራኒያን ምስራቅ እንዲሰለፍና መጨረሻ ላይ በስድስተኛው የአሜሪካ የመርከብ ክፍል በተጠንቀቅ እንዲሰለፍና ካናሉን ለመክፈት በዲፕሎማቲክ በኩል በሚወሰደው እርምጃ ተባባሪ እንዲሆን ተወሰነ። ግብጽ በሰጠችው ውሳኔ ጸንታ የአየርና የባህር ኃይሏ በተጠንቀቅ ላይ መሆኑን አስታወቀች። ወዲያውም በዴንማርክና በካናዳ ጥያቄ መሰረት የጸጥታው ምክር ቤት ባስቸኳይ ተሰብስቦ በሁኔታው ላይ በሚመካከርበት ጊዜ የእንግሊዝና የአሜሪካ የጦር መርከቦች ከሜዲትራኒያን ባህር ለቀው እንዲወጡ ስትል ሩሲያ ጠየቀች። በዚህ ጊዜ የጆርዳን መንግስት የሳውዲ አረቢያና የኢራቅ ኃይሎች ወደ ግዛቱ ገብተው ስለ ህዝቡ እንዲዋጉ ፈቃድንም ሰጠች። ከሩቅ ምስራቅ በሜዲትራኒያን በኩል በመመለስ ላይ የነበረችው የንግስት ኤልሳቤት ስም የምትጠራው አይሮፕላን ተሸካሚ የእንግሊዝ የጦር መርከብ በማልታ ደሴት ሆና እንድትጠባበቅ ትእዛዝ በዚሁ ጊዜ ደረሳት። ግንቦት 25 ቀን የእስራኤል ጠቅላይ ሚኒስትር ኤሽኮል ብቻቸውን እንብቻችንን
እንቀጥላለን የሚልን ንግግር በማሰማታቸው ስለ ሁኔታው ለመነጋገር ፕሬዝዳንት ጆንሰን ወደ ካናዳ ሄዱ። በዚሁም ቀን የግብጽ የመከላከያ ሚኒስትር የሩሲያን እርዳታ በሰፊው ለመጠየቅ ወደ ሞስኮ ተጓዙ። ከዚህ ቀን ቀደም ብሎ የእስራኤል የውጭ ጉዳይ ሚኒስትር ኤቫ ኤቫን ከፕሬዝዳንት ጆንሰን ጋር ለመነጋገር ጉዳዩንም ለጸጥታው ምክር ቤት ለማቅረብ ወደ ዋሽንግተን ሲሄዱ ግረ መንገዳቸውን ወደ ፓሪስና ለንደንም አመሩ። አራቱ ሃያላን መንግስታት ተገናኝተው እንዲነጋገሩ ፕሬዝዳንት ደጎል ያቀረቡትን ሐሳብ አሜሪካ ደገፈችው። ግን በማግስቱ ሩሲያ የማይቻል መሆኑን ገለጸች። ግንቦት 25 ቀን አባ ኤቫን ሁኔታውን ገልጸው በማስረዳት የተዘጉት የባህር ወደቦች የሚከፈቱበትን ጉዳይ ለማወቅ የሚፈልጉ መሆናቸውን ለአሜሪካ ባለስልጣናትና ጉዳዩ ለሚመለከታቸው ሁሉ አስታወቁ። ከፕሬዝዳንት ጆንሰን ጋርም ግንቦት 26 ቀን ተገናኙና ማናቸውንም የእስራኤልን ትክክለኛ ጥያቄ በዝርዝር ሲያስረዱ አስቀድሞ ተነስቶ የነበረው ጦርነት እስራኤል ያዘቻቸውን የአረብ ግዛቶች ያለምንም ዋስትና ለቃ ካልወጣች የኢኮኖሚ ማዕቀብ እንዲደረግባት በዚያን ጊዜ ፎስተር ዳላስ ያቀረቡት ሐሳብ ያስከተለውን ጠንቅና እስራኤልም ያዘነችበት መሆኑን ገለጹላቸው። በዚህ ጊዜ ፕሬዝዳንት ጆንሰን ለአባ ኤቫን በሰጡት መልስ ያቺ ሰማያዊና ነጭ ታናሽዋ የእስራኤል ሰንደቅ ዓላማ በተዘጉት የባህር በሮች ውስጥ ስታልፍ ለማየት እፈልጋለሁ ብለዋቸው ነበር። ኤቫ ኤቫን በምዕራባዊ ዓለም እየተዘዋወሩ ሁሉንም ነገር አስረድተው ግንቦት 27 ቀን ወደ ሀገራቸው ተመለሱ። ይሄኔ ለጋዜጠኞች ከሰጡት ማብራሪያ ላይ እንዲህ የሚል ነበር። ሰላም ህገወጥ በሆነ ቆራጥነት ልትጸና አትችልም። ይህንንም ለአሜሪካ፣ ለእንግሊዝ፣ ለፈረንሳይ መንግሥት መሪዎች አስረድቻለሁ በማለት ጉዳዩን በዝርዝር ገለጹ። ግብጽ የዘጋችውን በር እስከምን ድረስ እንደ ቆረጠችበትና የቱንስ ያህል መከላከል እንደምትችል ወይም ደግሞ የባህር ወደቦቹን በኃይል እንዲያስከፍቱ ጥቂት የጦር መርከቦች መስደድ አስፈላጊ ስለሚሆነበት ጉዳይ ሁሉ ዝርዝር ዘዴ ቀረበ። ከነዚህ አንደኛ አንዲት ነዳጅ የጫነች የእስራኤል ሰንደቅ ዓላማ የምታውለበልብ፣ ግን ግብጽ አስቀድማ እንዳወጀችው የጦር መሳሪያ ለእስራኤል ለማቀበል እንደመጣች አይነት ሆና የምትገመት ወይም ደግሞ የእስራኤል ሰንደቅ ዓላማ የምታውለበልብ የንግድ መርከብ እንድታልፍ ታሰበ። ይህ ሲሆን መርከቦች በአሜሪካ ወይም በእንግሊዝ የጦር መርከቦች እንዲታጀቡ ሆኖ ምናልባትም ግብጾች ተኩስ ቢከፍቱ በተመሳሳይ መልስ የሻራም አልሼክ አካባቢ እንዲያዝ ለማድረግም ታሰበ። ግን ይህም ዘዴ ከገቢር ላይ ከመዋሉ በፊት የመካከለኛው ምስራቅ ጸጥታ አስቸጋሪ ወደሆነ ምዕራፍ ተላለፈ። ፕሬዝዳንት ጆንሰንና ኤቫ ኤቫን በሚወያዩበት ሚስተር ዊልሰንም ዋሽንግተን በደረሱበት ጊዜ ፕሬዝዳንት ናስር ለአረብ አንድነት የንግድ ማኅበርተኞች ባደረጉት ንግግር ጦርነት ቢነሳ አሉ፣ ጦርነት ቢነሳ ዋና ግባችንና እርምጃችን እስራኤልን ፈጽሞ ማጥፋት ይሆናል። ከእስራኤል ጋር ጦርነት ለመግጠምም ተዘጋጅተናል። እንደምናሸንፍም እንተማመናለን። በአሁኑ ጊዜ በ1956 ዓመተ ምህረት እንደነበርነው አይደለንም። ያኔም ከእስራኤል ጋር ብቻ ሳይሆን ከብሪታንያ፣ ከፈረንሳይ ጋር ተዋግተናል። በአሁኑ ጊዜ ቢሆን ዋና ጠላታችን አሜሪካ ስለሆነች ዊልሰን ከጆንሰን ትዕዛዝ ሳይቀበሉ አይንቀሳቀሱም ብለዋል። ወዲያውም
يجبس يهيمانوت قدام مينستر بيمسكيدو يجهاد تورنت دين نساسا تزازن استلالفوم بجبس يالوت يورتودوكس بيتا كريستيان يبلاي عاون كيرلوسم تسمع مبت يهولو تدمام روم جبس تورنت لمكتم عدف عفراتنا ጓጓች በትም በዚሁ ጊዜ ግብጽ የጦርነቱ ጀማሪ እንዳትሆን ጆንሰን በዋሽንግተን ለነበሩት የግብጽ አምባሳደር ማስተዋሻ ላኩላቸው በዚሁ ለሊት ደግሞ በካይሮ የነበሩት የሶቪየት አምባሳደር ናስርን ከመኝታቸው አስቀስቅሰው ግብጽ በከፍተኛ ድርጅትና ጥንቃቄም ላይ ስለምትገኝ ጦርነቱን ለመጀመር መዘግየት የለባትም ብለው አስረዷቸው ነገር ግን የግብጽን የጦር አሰላለፍ የተመረመሩት የሶቪየት የጦር አዋቂዎች ኢላማ ከመሆን በቀር ሊያስገኘው የሚችለው ምንም ነገር እንደሌለ ተረድተውም ነበር የዘጉትም የባህር በር ሁሉ የተፈለገውን ያህል እንዳልነበረ አረጋግጠዋል በእስራኤል በኩል ደግሞ ምንም እንኳን የተባበሩት መንግስታት ወይም የጦር ጓደኞቿ አንድም ነገር ለማድረግ ባይችሉም ሙሉ መብቷን ለማስከበር በሙሉ ትጥቅ የተሰናዳች መሆኗን ከፍተኛ የጦር ስልታዋቂዎቹ መኮንኖቿ አረጋገጡ። የሶቪየት መንግስትም እስራኤልን በማውገዝ መግለጫን አወጣ። ሚስተር ብራውን ከሞስኮ ወደ ለንደን ተመለሱ ያገኙት የመግባባት ውጤት ግን አልነበረም ግንቦት 27 ቀን በካይሮ ከፕሬዝዳንት ናስር ጋር በንግግር ላይ የነበሩት ዩታንት ተመለሱ ወዲያውም በሰጡት መግለጫ ግብጽ እስራኤልን ለማጥቃት ጦርነት እንደማትጀምር ፕሬዝዳንት ናስር አረጋግጠውልኛል አሉ ፕሬዝዳንት ደጎል ናስር ሁኔታውን በሚገባ እንዲያጤኑት መልእክት አስተላለፉላቸው ሆኖም ናስር ጦርነት ቢነሳ እስራኤልን እንደሚደመስሱና እርሷንም ለሚረዳ ለማናቸውም ሀገር መርከብ ስዊዝ ካናል እንደሚዘጋበት ደጋግመው ከመግለጽ አልተቆጠቡም ነበር የመረጃ ሰራተኞቻቸውን ባቀረቡላቸው ሪፖርት መሰረት ናስር የራሳቸውን እንጂ የጠላታቸውን ኃይል ድርጅት በሚገባ ያለማውቃቸውን ለማስረዳት ያህል ኤፓ ኢቫንስ እንዲህ አሉ ናስር 100 ፓውንድ ይዞ ወደ ሞንት ካርሎ ሄዶ ኪሳራን ደሚጫወት ሰው ይመስላል ያ ሰው የጣ ማውጫ ተሽከርካሪው ቁጥር ባወጣ ቁጥር ድል ወደ እርሱ የመጣች ይመስለው ይስቃልና ሲሉ ተቻቸው ጦርነቱ ከመጀመሩ 10 ቀናት በፊት በካይሮ የነበረው ከፍተኛ ግምት ሙሉ ድልን እንጎናጸፋለን የሚል ነበር ሆኖም እስራኤል ውስጥ ሲታይ እንደነበረው የቆራጥነት መንፈስም አልነበረም ይሁንና የግብጽ ወታደሮች በሲና በረሃ ጦር መስመራቸውን ይዘዋል ያነጻጸሩትና አተኩረው ይመለከቱ የነበረው እስራኤልን ይልቅ በአሜሪካና በእንግሊዞች ላይ ነበር እስራኤል ጀነራል ዳያንን የመከላከያ ሚኒስትር አድርጋ ስትሾምም የመጨረሻ አደገኛ እርምጃ እንደሆነ ግብጾች አላስተዋሉትም የኤቫ ኢቫን በመራባዊ ሀገሮች ጉብኝት ማድረግም እርዳታ ለመጠየቅ ነው ተብሎ በካይሮ ሬዲዮ ይነገርም ጀመር የግብጽ የመረጃ ሰራተኞችም ናስርን በፖለቲካ አሸንፈዋል ብለው ያደፋፍሯቸው ነበር በሳምንቱ መጨረሻ ላይ የአረብ ሀገሮች በእንግሊዝና በአሜሪካ ላይ አዲስ የሆነ እርምጃንም ወሰዱ የኢራቅ ካቢኔ ማናቸውንም የአረብ ሀገር ለመውጋት ለሚቃጣ ለማንም ሀገር ቢሆን ነዳጅ እንዳያገኙ ወሰነ ኩዌትም ምዕራባውያን እስራኤልን ስለሚረዱ የአሜሪካ የእንግሊዝ ሀብት የነበረውን የዘይት ቦታ መያዟን አስታወቀች እርግጥ ነው ብሪታንያና ምዕራብ አውሮፓ በአረቦች ዘይት ይጠቀሙ ነበር ይህም በመታወቁ አልጄሪያና ሊቢያ ተመሳሳይ የሆነ እርምጃን ወሰዱ
ግንቦት 24 ቀን ግንቦት 29 ቀን ሰኞ የጸጥታው ምክር ቤት ግብጽ የዘጋቸው የባህር በሮች ለዓለም መርከቦች እንዲከፈቱ አሜሪካ ባቀረበችው ሐሳብ ላይ የግብጽ መልእክተኛ ወደቦቹ የአረቦች ግዛቶች በመሆናቸው ማንም ሊያዝባቸው አይችልም ብለው መልስን ሰጡ። ነገሩም ድምጽ ሳይሰጥበት ቀረ። ግንቦት 29 ቀን ፕሬዝዳንት ናስር ካይሮ ውስጥ በሰጡት መግለጫ የእንግሊዝና የአሜሪካ ጠላትነት ደጋግሞ በመግለጽ እንዲህ አሉ። ምዕራባውያን እኛን ቢንቁና መብታችንን ሁሉ የማያከብሩልን ከሆነ እኛነታችንን የቱን ያህል እንደምናስከብረው እናስተምራቸዋለን። እስራኤል ጋር ብቻም ሳይሆን ከረዳቶቿ ሁሉ ጋር ተሰላልፈናል። እርሷን ከፈጠራት ጋር ተቋቁመናል። ፓለስታይን ነጻ ለመውጣት ግብጽን ጓደኞቿ ያደረጉት ዝግጅትም ተከናውኗል ሲሉ ገለጹ። ግንቦት 30 የሩሲያ መንግስት 10 የጦር መርከቦችን ወደ ሜዲትራኒያን ባህር ለማሰለፍ የሚችል መሆኑን ቱርክ በሯን ከፈተችለት። በዚሁ ቀን ደግሞ ንጉስ ሁሴን ወደ ካይሮ ሄደው ከፕሬዝዳንት ናስር ጋር የጦር ውለታን ተፈራረሙ። በማግስቱ የኢራቅ ወታደሮች እስራኤልን ለመውጋት መዘጋጀታቸውን ፕሬዝዳንት አሪፍ አስታወቁ። ወዲያውም የኢራቅ ወታደሮች ወደ ጆርዳን ሄዱ። የፓለስታይን ነጻ አውጪ መሪ አህመድ ሹክሪም ከአረቦች ጋር በመሰለፍ እስራኤልን ለመግጠም ወታደሮቻቸውን ማዘጋጀታቸውን ቀጠሉና አረጋገጡ። ከዚያ አከታትሎ የምዕራብ ጀርመን ካቢኔ እስራኤል የጠየቀችውን 1000 የመርዝ ጋዝ መከላከያ ቆብ የሰው ልጅ የእልቂት ለማዳን ስለሆነ እንዲሰጣት ብሎ ወሰነ። ግንቦት 30 ቀን የጦርና የሰላም መንፈሶች የሚፈራረቁባት ነበር። ካይሮ በበኩሏ የጦር ዝግጅቷን አከናወነች። ቻናላችንን ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ያድርጉ። የአረቦችና የእስራኤሎች የስድስቱ ቀን ጦርነት የሚለውን መጽሐፍ እያነበብን ነው። መልካም ቆይታ።